ሰላም ተመልካቾቻችን፣ እንኳን ወደ እዝራ ኢንተርቴንመንት በሰላም መጡ። ዛሬ ስፕሌስ የተሰኘውን አስፈሪ የሳይንስ ፊክሽን ፊልም አብረን እናያለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ክላይቭ ኒኮሊና ኤልሳ ካስት የኒውክሊክ ልውውጥ ምርምርና ልማት በተባለ ኩባንያ ውስጥ የሚሰሩ የዘረመል መሐንዲስ ጥንዶች ናቸው። በኩባንያው ውስጥ ዋና ስራቸው ልዩ የሆነ ባህሪያት ያላቸውን ድቅሎች ለመፍጠር የተለያዩ የእንስሳትን ዲኤንኤ በመከፋፈልና ምርምር ማካሄድ ነው። የኩባንያው ዓላማ በዓለም ላይ ያሉትን አብዛኞቹን በሽታዎች ማከም የሚችሉ መድኃኒቶችን ለመፍጠር በድብልቅ አካል ውስጥ የሚገኙትን ልዩ ውህዶች መጠቀም ነው። በፊልሙ መጀመሪያ ላይ ክላይቭ እና ኤልሳ የተሳካ ድቅል ወንድ ፍጡር ሲያመጡ አይተናል። ፍጡሩን ፍሬድ ብለው ሰይመውታል እና ጂንጀር ከተባለች የቀድሞ ስኬታማ ፍጥረታቸው ጋር አስገቡት። ፍሬድ እና ጂንጀር ለመጀመሪያ ጊዜ ሲገናኙ እርስ በርሳቸው ሰላምታ ለመስጠት በአንደበታቸው ኳስ የመሰለ ቅርጽ ሲፈጥሩ ሁሉም ሰው በአድናቆት ይመለከታል። በኋላ ክላይቭ እና ኤልሳ ከኩባንያው ዋና ስራ አስፈጻሚ ጁዋን ቾርት ጋር ስብሰባ ላይ ናቸው። ጁዋን በሙከራቸው ተደስታለች እና ወዲያውኑ መድኃኒት እንዲፈጥሩ የሚያግዙ የጄኔቲክ ቁሳቁሶችን ማውጣት መጀመር ይፈልጋሉ። ጥንዶቹ ብዙ ተጨማሪ የተለያዩ ውህዶችን እንዲመርጡ ስለሚያደርግ የሰው ልጅ ድብልቅ የመመስረት ሀሳብ አቅርበዋል። እንደነዚህ ያሉ ውህዶች በመጠቀም እንደ አልዛይመር፣ ፓርኪንሰንስ እና አንዳንድ የካንሰር አይነቶች ያሉ በሽታዎችን ሊታከሙ ይችላሉ። ሆኖም ጆዋን በአሁኑ ጊዜ ድቅሎቹ ላይ ማተኮር ትፈልጋለች። ኤልሳ መጀመሪያ ካደረጉት ሌላ ሰው እንደሚያደርግ አጥብቃ ትናገራለች። ነገር ግን ዋና ስራ አስፈጻሚዋ በውሳኔዋ ቆራጥ ናቸው። ጥንዶቹ ተስፋ ቆርጠውና ተቆጥተው ከስብሰባው ወጥተዋል። ሆኖም ግን ለማፈግፈግ አላሰቡም። ኩባንያው ሙከራውን እንዲያደርጉ ስለማይፈቅድላቸው በራሳቸው ለማድረግ ይወስናሉ። በቤተ ሙከራው ውስጥ ኤልሳ የሰውን ዲኤንኤን በዘፈቀደ ለጋሽ ታገኛለች እና ሁለቱ ፍሬድ እና ጂንጀር ከእንስሳት ዲኤንኤ ጋር ለመከፋፈል መሞከር ጀመሩ። ለመጀመሪያዎቹ ሁለቱ ሙከራዎች ዲኤንኤውን ማዛመድ ሲሳናቸው ኤልሳ የሌላውን ሰው ዲኤንኤ አውጥተው ሙከራውን እንዲቀጥል ትጠቁማለች። እሷ ልታገኛት የምትችለው ምርጡ የሰው ዲኤንኤ ነው ብላ ለክላይቭ ናሙና ሰጠችው። ሁለቱም በመጨረሻ የሙቀት መጠኑን ያገኙታል እና ክፍተቱ ስኬታማ ነው። አሁን ሴሉን ማፍለቅና ወደ ጽንስ እንዲያድግ መፍቀድ አለባቸው። ነገር ግን የሰው ክሎኒንግ ህገወጥ ስለሆነና በጄኔቲክ ምህንድስና ስነ ምግባር የጎደለው ተደርጎ ስለሚቆጠር ክላይቭ ሙከራውን ማቆም ይፈልጋል። ኤልሳ ግን መከፋፈሉ የተሳካ መሆኑ ለማየት ብቻ እንዲቀጥሉ እና ባይሳካላቸውም ምንም እንዳይሆን ሙከራውን ቁጥጥር እንደሚደረግበት አጥብቃ ትናገራለች። ክላይቭ ሴሎቹን በማቀፊያው ላይ ያስቀምጣቸዋል። ሴሎቹ በፍጥነት መብዛት ሲጀምሩ ይመለከታሉ። በማግስቱ ጠዋት ኤልሳ ፍጥሩ ምን ያህል እንደዳበረ ትፈትሻለች እና በከፍተኛ ፍጥነት እያደገ ሲሄድ በማየቷ ተገረመች። በኋላ ጥንዶቹ ከቤተ ሙከራው የአደጋ ጊዜ መልእክት ይደርሳቸዋል። ጽንሱ ከማለቂያው ቀን ቀደም ብሎ ሙሉ በሙሉ ማደጉን ለማየት ወደዚያ አመሩ። ሁለቱም ማቀፊያውን ይሰብራሉና አንድ ቀጭን ፍጥረት መሬት ላይ ወደቀ። ፍጥሩን ደህንነቱ በተጠበቀ ቦታ ካስቀመጡት በኋላ ይሄዳሉ። በንጋታው ክላይቭ በኤልሳ ጽንሱ መግደል እንዳለባቸው ይነግራታል። ምክንያቱም አደገኛ ሊሆን ይችላል፣ ነገር ግን ኤልሳ መግደል አትፈልግም። ማንም ስለ ፍጥሩ ካወቀ ትልቅ ችግር ውስጥ እንደሚገቡ ይታወቃል። ጥንዶቹ ወደ ላብራቶሪ ሄዱ። ፍጥሩ መሞቱን ለማወቅ ብቻ ኤልሳ ስትከፍት የፍጥሩ ውጫዊ ቆዳ ብቻ ታየዋለች። ይህም ፍጥሩ በህይወት እንዳለና በአቅራቢያዋ ቦታ እንዳለ ነው። ልክ ከዚያ ከጣሪያው ላይ ይጮኋል። ክላይቭ ከውጭ ክፍሉን በመርዛማ ጋዝ እንዲሞሉና ፍጥሩን እንዲገድሉ ኤልሳ እንድትወጣ ይጠይቃል። ነገር ግን ኤልሳ ተቃራኒውን ትሰራለች። ወደ እሷ እንዲመጣ ትጠራዋለች። ክላይቭ ዱላ ይዞ ለመከላከል መጣ እና ክፍሉ ውስጥ መርዛማ ጋዝ ሞልተው ከመረመሩ በኋላ ሴት መሆኗንና በፍጥነት እያደገች መሆኗን አወቁ። በዚህ መጠን በወራት ውስጥ ትሞታለች። ስለዚህ ያላትን ጊዜ ለመጠቀምና እሷን ከመግደል ይልቅ ለመመልከት አቅደዋል። ኤክስሬ በሰውነቷ ላይ ያለ ጢ ያሳያል። ጥንዶቹ ግራ የገባቸው ፍጥሯ ለመከላከያ የምትጠቀምበት ስለታማ መርዝ ጭራ አላት። ፍጥሯ ከተወለደች ከአንድ ሳምንት በኋላ ነው። ክላይቭ እሷን ለመመገብ ሞክሯል፣ ነገር ግን ልትበላ አልቻለችም። ብዙም ሳይቆዩ እሷን ለመመገብ ቀላል የሚያደርገውን ጣፋጭ ምግብ ብቻ እንደምትወድ አወቁ። ኤልሳ ትንሿን ፍጡር እንደ ራሷ ልጅ ማስተናገድ ትጀምራለች። ልብስ አልብሳት እና ስሟን እንድትጽፍ ታስተምራታለች። በኤልሳ ልብስ ላይ ያሉትን ቃላት ኤንኢአርዲ የሚለውን ቃል ጻፈች። ኤልሳ በማሰብ ችሎታዋ ተገርማ ፍጡሯን ድሬን ብላ ሰይማታለች። ክላይቭ መጣና ኤልሳን ድሬንን እንደ የቤት እንስሳ ስለያዘቻት ከሷል። በኤንኢአርዲ ውስጥ በሚሰራው በክላይቭ ወንድም ከጋቪን ጋር መጨቃጨቅ ጀመሩ። ጋቪን ወደ ቤተ ሙከራቸው ሾልኮ በመግባት በድሬን ተጠቃ። ኤልሳ ድሬንን እንድትሄድ ጠየቀቻት። ክላይቭ ሁኔታውን ለጋቪን ለማስረዳት ይሞክራል። ጥንዶቹ ድሬንን በቤተ ሙከራ ውስጥ ማቆየት እንደማይችሉ ስለሚያውቁ ወደ ተቋሙ ምድር ቤት ይወስዷታል።
እዚያ ሲደርሱ ፍጥሯ ትኩሳት ይዛትና መተንፈስ ታቆማለች። ክላይቭ በቀዝቃዛ ውሃ ገላዋን ማጠብ ጀመረ እና የድሬን እጢ የአምፊቢያን ሳባ መሆኑን ተረዱ። ስለዚህ እሷን በውሃ ውስጥ መተንፈስ ትችል ነበር። በአንድ ኮንፈረንስ ላይ ፍሬደን እና ጂንጀርን ለመገናኛ ብዙሃን አንድ ላይ አቅርበዋል። ነገር ግን ሳይታሰቡ እርስ በርስ ተወጋጉ። በኋላም ክላይቭ እና ኤልሳ ምን ችግር እንደተፈጠረ ለስራ አስፈጻሚዋ ጆዋን አሳውቀዋል። ጂንጀር በሆነ መልኩ ጾታዋን ቀይራ ወደ ወንድነት ተቀየረች። ስለዚህ በሁለቱ ወንዶች መካከል ያለው ውጥረት እንዲጠላ አድርገዋቸዋል። ጥንዶቹ በድሬን በጣም የተጠመዱ ስለነበሩ ጂንጀር ጾታዋን ስትቀይር እንኳን አላስተዋሉም። ለዚህ ሁሉ ምክንያት ጆዋን ሁሉንም የመከፋፈል ሂደቶች እንዲያቆሙና በማንኛውም ወጪ የሚፈልጉትን ፕሮቲን እንዲዋሃዱ ታዛቸዋለች። አጠቃላይ መገልገያው በጥቂት ቀናት ውስጥ ይወሰዳል። ስለዚህ ድሬን ደህንነቱ የተጠበቀ ቦታ መወሰድ አለበት። እንዶቹ እሷን በምንም መሃል ወደ ኤልሳ እናት እርሻ ቤት ሊወስዷት አቅደዋል። በዚህ መንገድ ድሬን ደህንነቱ የተጠበቀና የበለጠ ነጻነት ሊኖረው ይችላል። ከጥቂት ወራት በኋላ ወደ ትልቅ ሰው ተቀይሯል። በኋላ ኤልሳና ክላይቭ ድሬንን ወደ ጎተራ አመጡት። ነገር ግን ፈርታ ሸሸች። ጥንቸል ስትበላ አገኛትና ወደ ቤቷ ወሰዳት። ኤልሳ በሚያሳዝን ሁኔታ ድሬንን ወቀሰቻት። ከዚያም ወደ ውሃ ማጠራቀሚያ ዘላ እንድትገባ አድርጓታል። ክላይቭ ለተወሰነ ጊዜ ብቻዋን መሆን እንዳለባት ያምናል። ምሽት ላይ ድሬን ለመመገብ ፈቃደኛ አልነበረችም እና ቲዲኤስ እና አውትሳይድ የሚሉ ቃላትን በፊደል ትሰራለች። ኤልሳ ማድረግ እንደማትችል ስትናገር ተናዳ በመስኮት በኩል ወጣች። ጥንዶቹም ተከትለዋት በመውጣት ክንፍ አውጥታ ልትበር መሆኑን ያያሉ። ክላይቭ እንደሚወዳት መናገር ጀመረ። ይህን ከሰማች በኋላ ድሬን ክላይቭ አቅፎ ወደ ቤትም ውስጥ አስገባት። በማግስቱ ኤልሳ ድሬን የሳለችውን የክላይቭን ፎቶ ስታገኝ ድሬን ስለ እሱ ማሰብ ትጀምራለች። ከዚያ በኋላ ድሬን ድመት አግኝታ አብረው እየተጫወቱ ኤልሳ አገኘቻት። ግን ኤልሳ ድመቷን እንዳትገለው በመፍራት ወሰደቻት። ክላይቭ ወደ ድሬን ክፍል ሄደ እና ደስተኛ ለማድረግ አብረው ይደንሱ ነበር። በዳንሱ ላይ እያለ ኤልሳ ድሬንን ለመፍጠር የራሷን ዲኤንኤ እንደተጠቀመች ተገነዘበ። ኤልሳ ብዙ ጓደኞች ለማግኘት እድል ማግኘት አለባት ብላ በማሰብ ድመቷን በስጦታ ለድሬን ሰጠቻት። ነገር ግን የሚገርመው ድሬን ድመቷን በጅራቷ ገድላ ኤልሳንም ልታጠቃት ሞከረች። ድሬን ቁልፎቹን ወስዳ በሩን ስትከፍት ኤልሳ ተነስታ በዱላ መታቻትና ጠረጴዛ ላይ አሰረቻት። ኤልሳ የድሬንን ጅራት ለመቁረጥ ወሰነች። ክላይቭ እርቃኗን ድሬን ጠረጴዛው ላይ እንደታሰረችና ጭራዋ ተቆርጦ ለማየት ገባ። በኋላ ድሬን ክፍሏ ውስጥ በገጠመው ካሜራዎች እየተከታተለ ነው። በስክሪኑ በኩል ይነካካታል፣ ግን የሚያደርገውን ሳያውቅ ያቆማል። ይህ በእንዲህ እንዳለ ኤልሳ በቤተ ሙከራ ውስጥ ሆና በተሳካ ሁኔታ የድሬንን ጭራ መርዝን በመጠቀም ፕሮቲኑን መፍጠር ችላለች። መልካሙ ዜና ለክላይቭ ለመናገር ወደ እርሻ ቤቱ ትሮጣለች። በሌላ በኩል ክላይቭ ድሬን ክፍል ገባና ድሬን ትስመዋለች። ኤልሳ ወደ ክፍሉ ገባችና በእይታው በጣም ደነገጠች። ክላይቭ ይቅርታ ለመጠየቅ እሷን መከተል ጀመረ። በኋላ ረጅም ውይይት ካደረጉ በኋላ በመጨረሻ ድሬንን ለመግደልና ችግሩን ለአንዴና ለመጨረሻ ጊዜ ለማስወገድ ወሰኑ። ወደ እርሻው ሲመለሱ ግን ቀድሞውንም በሞት አፋፍ ሆና አገኘዋት። በፍጥነት በማደግ ላይ ያለች ፍጡር በመሆኗ የእሷ ሕይወት አልቋል። የመጨረሻው እስትንፋስ ስትወስድ ጥንዶቹ ካጠገቧ ነበሩ። ኤልሳ በልጇ መሰል ፍጡር ሞት እያዘነች አለቀሰች። ልባቸው ተሰበረ። እየቀበሯት እያለ የክላይቭ ወንድም ጋቪ ከኤንኢአርዲ ባለስልጣን ጋር ደረሰ። በፕሮቲን ናሙናዎች ውስጥ የሰው ዲኤንኤ አግኝተዋል። ኤልሳ እንደሞተች ነገረቻቸው። ነገር ግን ከፍተኛ ጩኸት ወዲያው ተሰማ። ድሬን አልሞተችም ነበር። ከመቃብር ውስጥ ወጥታ እንደ ጂንጀር ተቀይራለች። ወንዱ ድሬን በሴኮንዶች ውስጥ ጋቪን እና ጓደኛውን ገደለ። በመቀጠልም ክላይቭን ወደ ውሃ ውስጥ ጎትቶ ያስገባዋል። እናም ኤልሳን ማባረር ጀመረ። ብዙም ሳይቆይ ኤልሳን ልብሷን በመቅደድ እና ከእሷ ጋር በመሃል መገናኘት ይጀምራል። ከደቂቃዎች በኋላ ክላይቭ ሊረዳት መጥቶ ድሬንም በእንጨት ወቅቶታል። ፍጡሩ በፍጥነት ስለሚታደስ ምንም አይነት ጉዳት የለው። ኤልሳ ጭንቅላቱን በድንጋይ ስትመታው ወደ ክላይቭ ዞረ። ኤልሳም ደጋግማ መምታት ጀመረች። ሆኖም ድሬን ክላይቭን በጅራቱ ለመምታት እድሉን ይጠቀማል። ኤልሳ ፍቅረኛዋን ሲገድል በማየቷ ድሬን ብዙ ጊዜ በመምታት ገደለችው። አሁን ድርጊቱ ከተፈጸመ ከጥቂት ወራት በኋላ ነው። ኤልሳ ስምምነትን ከምትሰጣት ጆዋን ጋር ተቀምጣ በድሬን ተጸንሶ ልጁን የወለደች መሆኑ ታውቋል። ተአምረኛው ልጅ ለሰው ልጅ መሻሻል መድኃኒቶችን መፍጠር ይፈልጋል። ኤልሳ ምንም የሚያጣላት ነገር እንደሌለ በመናገር ስምምነቱን ተቀበለች። ፊልሙ በዚህ ያበቃል። ከተፈጥሮ ጋር መጫወት ምን ያህል አደገኛ እንደሆነ ያሳያል። ሳይንሳዊ ግኝቶችና ግስጋሴዎች ለሰው ልጅ ጥቅም መደረግ አለባቸው።
ነገር ግን ሰዎች በመንገድ ላይ የተፈጠሩን ሂደት ለመቀየር መሞከር የለባቸው። ለክ እንደዚህ አይነት ቪዲዮዎችን እንዳይመልጣችሁ ሰብስክራይብ በማድረግ ይቀላቀሉን።